ጤና ስትልኝ ተመልካቾቼ በዛሬው ቪዲዮዬ ተበልቶ የማይጠገብ ስፖንጅ የሆነ ቆንጆ ሹርባ የዳቦ ኬክ አሰራር ይዤላችሁ ቀርቤያለሁ። ለቻናል አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደወል ምልክት አብራችሁ ተጫኑት። አመሰግናለሁ። የዳቦ ኬኩን ለመስራት የሚያስፈልገን የዳቦ ዱቄት፣ ለብ ያለ ውሃ፣ ሁለት እንቁላል፣ ጨው የሌለው ቅቤ፣ እርሾ፣ ስኳር፣ ዘቢብ፣ ሰሊጥ፣ ውሃና ቫኒላ ናቸው። በማቦካበት እቃ ውስጥ ለብ ያለውን ውሃ አስገባለሁ። በውሃ ፋንታ ወተት ማስገባት እንችላለን ወይም ያትክልት ወተቶችን መጠቀም እንችላለን። ሁለት የሾርባ ማንኪያ እርሾ አስገባለሁ። ሁለት የሾርባ ማንኪያ ስኳርና አንድ የሻይ ማንኪያ ጨው አድርግና አዋህዳቸዋለሁ። ኩፍ እስኪልልኝ ድረስ ለአምስት ደቂቃ በላስቲክ ሸፍኜ ሞቅ ያለ ቦታ ላይ አስቀምጠዋለሁ። እርሾ ኩፍ ብሏል። ያዘጋጀሁትን ሁለት እንቁላልና አንድ ሻይ ማንኪያ ቫኒላ አስገባለሁ። ያዘጋጀሁትን ዱቄት አስገባለሁ። ሁለት የሾርባ ማንኪያ የሚያህል ጨው የሌለው የአትክልት ቅቤ አደርግና እሽት አድርጌ አቦካዋለሁ። በቅቤው ፋንታ ዘይትን መጠቀም እንችላለን። ሊጡን እሽት አድርጌ አብኩቼ አዘጋጅቼዋለሁ። ሊጡን ሸፍኜ ለአንድ ሰዓት የሚያህል ወይም ሊጡ ኩፍ እስኪልልኝ ድረስ ሞቅ ያለ ቦታ ላይ አስቀምጠዋለሁ። ሊጡ ከአንድ ሰዓት በኋላ ይሄን ይመስላል። ቆንጆ ሆኖ እቃው ሙሉ ታድርጎ ኩፍ ብሏል። ሊጡን በጠረጴዛ ላይ አድርግና ዳምጫ አስተካክለዋለሁ። ግማሽ ኩባያ የሚሆን ዘቢብ አድርግበታለሁ። ሊጡን ከጎንና ከጎን ከላይና ከታች እጥፍጥፍ አድርጋቸዋለሁ። ሊጡን ለመቁረጥ እንዲመቸኝ አድርጌ እዳምጣዋለሁ። ሊጡን ሶስት ቦታ እኩል ቆርጠዋለሁ። ሶስት ቦታ የቆረጥኩት ሊጥ ሹርባ ለመስራት እንዲመቸኝ አድርጌ በዚህ መልኩ አስተካክለዋለሁ።
ሹሩባ ሰራዋለሁ። እየጎነጎንኩት ሊጥ ወደ መጋገር በትሪ ላይ አደርጋለሁ። ከላይ አንድ እንቁላል መትቼ እቀባዋለሁ። ሊጡ ከላይ ብዙም ዘቢብ ስለሌለው አልፍ ያልፍ ያደርግበታለሁ። ከዛ መልሼ የእንቁላሉን ውህድ እቀባዋለሁ ዙሪያው። ሊጡን ልክ በዚህ መልኩ ዙሪያውን በእንቁላሉ ውህድ ከቀባነው በኋላ አንድ ሹርባ ማንኪያ ሰሊጥ እንነሰንስበታለን። ሊጡን ወደ ኦቨኑ ከማስገባቴ በፊት ኦቨኑን 350 ፋራናይት አድርጌ ለ10 ደቂቃ ሙቀዋለሁ። ሊጡን አስገባና ተመሳሳይ 350 ፋራናይት አድርጌ ለ30 ደቂቃ በስለዋለሁ። ዳቦ በ30 ደቂቃ ውስጥ ይሄን ይመስላል ቆንጆ ሆኖ ነው የበሰለው። ቆንጆ ልስልስና ፍርፍር ያለ ምርጥ የዳቦ ኬክ አሰራር ነው። ሰርታችሁ ሞክሩት ልዩ ነው ትወዱታላችሁ።
አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።